ሰላም ለትቆያችሁ ሁኑ ዲያምባ ዲጂታል ተመልካቾቻችን ለሰኞ ረፋድ ያገኘናችሁ አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ የሀገር ቤት ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደውልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በአገር ደህንነት ላይ ጉዳት የሚያደርስ የኢንፎርሜሽን ቴክኖሎጂ ምርት እንዳይገባ በአዋጅ ሊከለከል ነው ተብሏል። በኢትዮጵያ ብሔራዊ ኢንፎርሜሽን ደህንነት ላይ ጉዳት ሊያደርስ የሚችል የኢንፎርሜሽን ቴክኖሎጂ ምርት ወደ ሀገር እንዳይገባ፣ እንዳይወጣና ጥቅም ላይ እንዳይውል በአዋጅ ሊከለከል ነው ተብሏል። በዚህ መሰረት ለኢትዮጵያ ኢንፎርሜሽን ደህንነት ስጋት የሆኑ የኢንፎርሜሽን ቴክኖሎጂ ምርቶች ወደ ሀገር እንዳይገቡና ጥቅም ላይ እንዳይውሉ ክልከላ የሚጠረቅቅ አዋጅ ባለፈው ሐሙስ ጥቅምት 1 ለሕዝብ ተወካዮች ምክር ቤት ቀርቧል። ኢንፎርሜሽን ቴክኖሎጂ ዘርፈ ብዙ የሆኑ አዎንታዊ ጠቀሜታዎች ያሉት ቢሆንም በአንጻሩ የራሱ የሆኑ የተለያዩ አሉታዊ ጎኖችም እንዳሉት በተለይም ከቅርብ ዓመታት ወዲህ ከቴክኖሎጂ አጠቃቀም ጋር ተያይዞ የሚፈጠሩ ስጋቶች የግለሰብ ሰብአዊ መብቶች ከመጣስ ባለፈ ከምንጊዜውም በላይ በሀገሮች ደህንነትና ጥቅም ላይ ስጋት እየደቀኑ መሆኑን የረቂቁ አዋጅ ማብራሪያ ሰነድ ያስረዳል። ከቴክኖሎጂ የሚመነጩ ስጋቶች ከዓመት ወደ ዓመት እጅጉን እየጨመሩ የሄዱ ሲሆን የዓለም ኢኮኖሚክስ ፎረም ፖለቲካ ባወጣው የስጋት ሪፖርትም በሚቀጥሉት 10 ዓመታት ውስጥ የዓለም ስጋቶች ምንጮች ተብለው ከተለዩት 10 ዋና ዋና ጉዳዮች መካከል አንዱ ከቴክኖሎጂ ጋር ተያይዘው የሚመጡ አደጋዎች መሆናቸውንም ሰነዱ ያብራራል። ረቂቅ አዋጁ ሲጸድቅ በመላው ኢትዮጵያ ግዛት ተፈጻሚ እንደሚሆን፣ ነገር ግን የሀገር መከላከያ ሰራዊት፣ ብሔራዊ መረጃና ደህንነት አገልግሎትና ፌዴራል ፖሊስ እንደማይመለከታቸው ተመላክቷል። የህዝብ ተወካዮች ምክር ቤት ረቂቅ አዋጁን በመጀመሪያ ንባብ ከተመለከተ በኋላ በዝርዝር እንዲታይ ለሚመለከተው ቋሚ ኮሚቴ መርቶታል። ወደ ተከታዩ መረጃ እንለፍ። የኢትዮጵያ ብሔራዊ ማንነት እሴቶችንና ጥቅምን ለመበየን ያለሙ ሰነዶች ተዘጋጅተዋል። ሰላም ሚኒስቴር የኢትዮጵያ ብሔራዊ ማንነትንና እሴቶችን እንዲሁም ብሔራዊ ጥቅሞችን ለመወሰን ያለሙ መነሻ ረቂቅ ሰነዶችን ማዘጋጀቱ ታውቋል። ብሔራዊ ማንነት ስለ አንድ አገር ቤት ባለቤትነት ወይም ይገባኛል ወይም ደግሞ የትስስር ስሜት ደረጃን የሚያሳይ ሲሆን፣ የብሔራዊ እሴት ዋነኛ መገለጫው ደግሞ አገርን የሚገልጹና የሚያሳውቁ የጋራ እምነቶችና መርሆችን መፍጠር እንደሆነም ያስረዳል። ብሔራዊ ማንነትና ብሔራዊ እሴት ሁለት የተለያዩ ጽንሰ ሀሳቦች ቢሆኑም የጋራ የሚያደርጓቸው አረዳድ፣ ባህሪ ምንጭና ብያኔዎች መኖራቸውን የሚያስረዳው ይህ ሰነድ ሁለቱም ጽንሰ ሀሳቦች ዜጎች ስለ አንድ ሀገር ያላቸውን አመለካከትና እነርሱ በዚህ ሀገር ስላላቸው ስፍራ የሚኖራቸውን መረዳት የሚወስኑ ሀሳቦች መሆናቸውንም አስረድተዋል። የጋራ ሀገራዊ ማንነት እጦት በማህበረሰብ ውስጥ ለሚከሰቱ ተቃርኖች፣ አለፍ ሲልም በተለያዩ ማንነት ተከታዮች መካከል ለሚፈጠሩ መራርና ደም አፋሳሽ ግጭቶች አንዱ መነሻ እንደሆነም ሰነዱ ያመለክታል። እነዚህን ተቃርኖች በዘላቂነት ማስታረቅ ዘርፈ ብዙ ስራ የሚጠይቅ ሲሆን ተቃርኖቹ እንዳይሰፉና በየዘርፋቸው በሚፈጥሩት የተናጠል ትርክት ሀገራዊ አንድነት እንዳይዳከም የጋራ ማንነት መገንባት መቻል ቅድሚያ የሚሰጠው ስራ መሆን እንዳለበትም ያመለክታል። ሰነዶቹ የውይይት መነሻ ናቸው የተባሉ ሲሆን በውይይት ከተመከረባቸው በኋላ ደግሞ ወደ ፖሊሲ ሰነድነት ወይም ወደ ሕግ ማዕቀፍነት ተሸጋግረው በተለያዩ አስፈጻሚ አካላት በዘላቂነት እንዲተገበሩ ለማድረግ ታቅዷል ተብሏል። የተዘጋጁት ሰነዶች ከብሔራዊ ምክክር ኮሚሽን ተግባርና ኃላፊነት ጋር የሚደጋገፍ እንጂ የሚቃረን እንዳልሆነም ተጠቅሷል። ወደ ሶስተኛው መረጃ እንለፍ። ትግራይ በጦርነቱ የሞቱ የትግራይ ኃይል አባላትን አስባለች። በትግራይ ተቀስቅሶ ወደ አማራና አፋር ክልሎች በተዛመተው ጦርነት የሞቱ የትግራይ ኃይል አባላትን ለማሰብ ከቅዳሜ ጀምሮ ለሶስት ቀናት የሚቆይ ሀዘን ቀን ታውጇል። በጦርነቱ ህይወታቸውን ያጡ የትግራይ ኃይል አባላት መርዶ ለቤተሰቦቻቸው በይፋ መነገሩንም ተከትሎ ነው የክልሉ መስተዳደር የሶስት ቀናት ብሔራዊ ሀዘን ቀን ያወጀው። ቅዳሜ ዕለት በመቀሌ በሚገኝ የሰማዕታት ሐውልት በነበረው ስነስርዓት የክልሉ ጊዜያዊ አስተዳደርና ህዝቡ በተገኙበት ከሌሊት 11 ሰዓት ጀምሮ ህይወታቸውን ያጡ የትግራይ ኃይል አባላት መርዶ በይፋ ለቤተሰቦቻቸው በመንገድ ተጀምረዋል። በመቀጠልም በሁሉም የትግራይ ክልል አካባቢዎች ለታጋዮቹ ክብር ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተደርጓል። ከትግራይ ክልል በተጨማሪም ከክልሉ ሌሎች በተለያዩ ሀገራት የሚኖሩ የትግራይ ተወላጆችና ወዳጆችም ከጠዋቱ አንድ ሰዓት ጀምሮ አንድ ደቂቃ የህሊና ጸሎት አድርገዋል። በሰማዕታት ሐውልት በነበረው ዝግጅትም የክልሉ ከፍተኛ አመራሮችን ጨምሮ የተለያዩ ድርጅቶች፣ የሲቪክ ማህበራትና ቤተሰቦች አበባ ጉንጉን በማስቀመጥም በወጣቶቹ ህልፈት የተሰማቸውን ሀዘን ገልጸዋል። ከመርዶ በኋላ የተለያዩ ቤተ እምነቶች የፍታትና የጸሎት ስነስርዓት ከንጋት ጀምሮ ያካሄዱ ሲሆን ይኸው ስርዓት እስከዛሬ ድረስ ይቆያል ተብለዋል። የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የታጋዮቹን ቆራጥነትና የከፈሉ የሚከፈሉትን መስዋዕትነት በማጉላት የተሰማቸውን ጥልቅ ሀዘን ገልጸዋል። አቶ ጌታቸው ታጋዮቹ በከፈሉት መስዋዕትነት የትግራይን ህዝብ ከምድረገጽ ከመጥፋት እንደታደጉትና ህልውናውን ማስቀጠል መቻሉንም
በዚህ ወቅት ገልጸዋል። ከርሳቸው በተጨማሪም የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ማቲያስ በወጣቶቹ ልፈት የተሰማቸውን ሀዘን ገልጸዋል። ፓትርያርኩ ዛሬ በትግራይ ክልል የማይለቀስበት ቤት የለም፣ የተሰዉት ልጆቻችን በሕይወት ሥጋ ኖረው ቢሆን ብዙ ታሪክ መስራት ይችሉ የነበረ ቢሆንም እነዚህ የቤተሰብና የቤተክርስቲያን እንዲሁም የአገር ተስፋዎች በእሸት በመቅረታቸው በሀዘን በተሰበረ ልብ ሆነን ነፍሳቸውን እንዲያሳርፍም እንደሚጸልዩ በመልእክታቸው አስተላልፈዋል። አቡነ ማቲያስ ኢትዮጵያውያን ካለፉ የጦርነት ታሪኮች ባለመማራቸው በትግራይ በአማራና በአፋር እንዲሁም በሌሎች ክልሎች የብዙ ሰው ደም ፈሷል ብለዋል። የፍጅት መጨረሻ ፍጅት ሆኖ አያውቅምና አንድ ቀን ለመዋየት የምንቀመጥ ከሆነ ወጣቶችን ማስከበርና በሬሳ ላይ ቆሞ መደራደር አንዳች ጥቅም እንደሌለው ከወዲሁ ልንገነዘብ ያስፈልጋል ሲሉም በመደራደር ችግሮችን የመፍታት ባህልን ማዳበር እንደሚገባ አጽንኦት ሰጥተዋል። ውዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።